ዘጠነኛው ሺህ አዲሱ ትውልድ ለዛሬ ደረሰ በእግዚአብሔር እቅድ። ቤተሰብ አለና ስጦታ ሰጣቸው፣ ሰንሰለት በጥሶ ዓለም ቀደማቸው። ልጅት አለችው ከልቡ የሚወዳት፣ ከመውደድ ባለፈ ሕይወቱን የሚሰጣት። ልጅት አለቻት የወጣትነቷ ፀሐይ፣ ብቅ አለች ለእናቷ የልጅነቷ አደይ። እህት አለችው የደሙ ስስት፣ ቅንጣት ማያስነካት የቁጣው ክብሪት። እህት አለቻት የውበቷ መስታወት፣ የማማሯ ምልክት የመልበሷ ድምቀት። ሲኖሩላት ሳሉ ሲጠነቀቁላት፣ ወጓን ናፍቀው ተማሪ አሏት። በተማሪ ቤቷ ወዳጅ ታፈራለች፣ ክፍሎች አልፋ ለተስፋ ትበቃለች። እድሜ ጠገብ ለስሜት ያደረ፣ በሚታያታሎ ንብረቱን የዳረ። የተስፋዋ ጠላት እያዛገ ይዞራል፣ አድኑም ቀማምሶ በጥጋብ ያገሳል። መረቡን አጥምዶ በመንገዷ ያዛት፣ መብል አቅምሶ በጣፋጭ ሸወዳት። የረፍቱን አልጋ አግሎ ጠበሳት፣ ቃል ኪዳን ገባና ባረካት። ላይታይ ካጠገቧ ላይወግንላት ሸሻት፣ በስሜት ተውጦ ልጅነቷን ቀማት። አባብሎ ቀርቦ ከተስፋ ለያት፣ እጇን ስሙ አቅፎ ሸኛት። ያልደረሱ ያልበቁ ለሀሳብ ትዳር፣ ሲጠናኑ ሳሉ ሲተማመኑ ሳይቆዩ ከዳር። ፍቅር ባሉት ጎጆ ለፍቅር ሲያቅዱ፣ ድንገት ገንፍሎት ሲቆጣ ለወንዱ። ወንድየው ቸኩሎ ለስሜት ሲረታ፣ ይረሳል ያን ጊዜ ሲል ስጦታ። እሷም ተስማምታ ከፍቅር አለፉ፣ የወደፊት ቃል ኪዳን በዛሬ ያጠፉ። ከዕለታት አንድ ቀን ከቀጠሮ ደርሳ ስትመለስ ሳለች መንገዷን ብትረሳ፣ አድምቶ ጠበቃት ጠቁሞ ሰበራት፣ ቀበቶ በጥሶ ከተስፋዋ ለያት። በደፋሪ ጉልበት ከትዳር ቀደመች፣ ለውርደት ፈርታ ነፍስ ገደለች። ውበት ነበራት ወንድ ልጅ ጠላፊ፣ ቁንጅናም ቢሉ ከእይታ አላፊ። በባዳ ወዳጇ እስክትቀማ፣ ራቱም ሆነች ስሜት ለተጠማ። አይዳ ለሰርግ ታቅዳ በድብቅ ወለደች፣ በሰው በሐሜት ተውጣ ተረሳች። ሳትቀማ ቀድማ በህልሟ ጠላት፣ የጣፈንታዋ ደስታ ባል ነበራት። ለቤተሰብ ሐዘን ለወንድሞቿም በቀል፣ አቅሙን ተገኝቶ ደፋሪው ቢገደል። ያልፈየደ ምክር ውለታ አይደለም፣ የሚታጨድም አረም ከማደግ አልቀረም። የወግ ዕጣ ለውበት ቁመናሽ፣ መልካም ትዳር ከሆነ ለእግዚአብሔር ልመናሽ። የአማቶችሽ ቅኔ ይህ ነው፣ የቤተሰቦችሽም ድምፅ ዜማ አለው። ልጅነትሽ የጠዋት ፀሐይ ነው፣ እስክታልፊ ተረኛ ጊዜ አለው። የጠበቅሽው ነገር የባልሽ እንቁ ነው፣ የትዳርሽ ውበት ብርቅዬው ክብርሽ ነው።